የወጪ ንግድ ዘርፍ እንደ ሀገር የተሻለ አፈጻጸም እንዲያስመዘግብ ለማስቻል የኢትዮጵያ ንግድ ባንክ ደንበኛ ተኮር የሆነ አሰራርን ተግባራዊ ያደረገ መሆኑ ተገለጸ። ባንኩ በወጪ ንግድ ዘርፍ ላይ ከተሰማሩ ደንበኞች ጋር በሰነድ ዝግጅትና ባንድ መስኮት አገልግሎት ዙሪያ የምክክር መድረክ ከሰሞኑ አዘጋጅቶ ነበር። በምክክር መድረኩ ላይ የተገኙት በኢትዮጵያ ንግድ ባንክ ዓለም አቀፍ የወጪ ንግድ አገልግሎት የኤክስፖርትና ኢንካሚንግ ዳይሬክተር ወይዘሮ ሀረገወይን አምሳል እንዳሉት ባንኩ የወጪና ገቢ ንግዱን ለማሳለጥና ቀልጣፋ አሰራር ለመዘርጋት ደንበኛ ተኮር የሆነ አሰራርን በመዘርጋት ለደንበኛው ተገቢውን ድጋፍ እያደረገ ነው። ባንካችንም እየተከተለ ካለው የአዲሱ ሞዴል አንጻር ለደንበኞች ትኩረት ሰጥቶ መስራት የሚለው ነገር ክፍላችንን በዋናነት የሚቀበለው የያዘውም ነገር ነው። ባለው ስትራቴጂ የብድር አገልግሎቶችን በማድረግ ሌሎች ሰፖርቶችን በመስጠት እያገዘ ነው። ባንኩ በወጪ ንግድ ዘርፍ ለተሰማሩ ደንበኞች ያዘጋጀው የምክክር መድረክም የዚሁ ማሳያ ነው ያሉት ወይዘሮ ሀረገወይን የምክክር መድረኩ በአሰራር ሂደት ያጋጠሙ ችግሮችን ለመለየት የመፍትሄ አማራጮችን በጋራ ለማስቀመጥና የአቅም ውስንነቶችንም ለመፍታት እንደሚረዳ አስረድቷል። ከሰነዶች ጋር ከክፍያዎች ጋር የሚያጋጥሟቸውን ችግሮች በቅርበት ለመደገፍ ያሉባቸውን ችግሮች ለመረዳት ለማገዝ ለችግሮቻቸው መፍትሄ ለመስጠት ያለመ ነው። ያው ስልጠና ተብሎ ይያዛል እንጂ የምክክር መድረክ ማለት የበለጠ የሚገልጸው ይመስለኛል። የኢትዮጵያ ንግድ ባንክ በወጪ ንግድ ዘርፍ ላይ ለተሰማሩ ደንበኞች መሰል የስልጠናና የምክክር መድረኮችን በዓመት ሁለት ጊዜ ያዘጋጃል። መድረኮቹ ታዲያ በአንድ መስኮት አገልግሎትም ሆነ በወጪ ንግድ ሰነድ ዝግጅት የሚያጋጥሙ ችግሮችን ለመፍታትና አሰራሩን ይበልጥ ዘመናዊና ቀልጣፋ ለማድረግ እንደሚረዳ የገለጹት ደግሞ በባንኩ የዓለም አቀፍ ንግድ ማቀነባበሪያ ስራ አስኪያጅ አቶ አንተነህ መሳይ ናቸው። በዛሬው መድረክ የተለያዩ ግብዓቶችን ያገኘንበት፣ የልምድ ልውውጥ የተለዋወጥንበት፣ እነሱም ደግሞ በስራ ላይ ያጋጠማቸውን ተግዳሮቶች እያነሱ በእኛ በኩል እንዲደረግላቸው በእኛ የሚፈቱትን እኛም እዚሁ መድረክ ላይ የምንፈታውን ምላሽ የሰጠንበት፣ በእኛ ደግሞ እዚሁ ምላሽ ማግኘት ያልቻለውን ለሚመለከታቸው የባንኩ ኃላፊዎች ወስደን ከባለድርሻ አካላቶች በመነጋገር ለማሻሻል እንድንችል ጥሩ ግብዓት ያገኘንበት መድረክ ነው ብለን መውሰድ እንችላለን። በምክክር መድረኩ ላይ የተሳተፉ የባንኩ ደንበኞች በበኩላቸው የኢትዮጵያ ንግድ ባንክ የአንድ መስኮት አሰራርን ከሚመለከታቸው የመንግስት አካላት ጋር በመቀናጀት ወደ አሰራር ማስገባቱ ስራቸውን የበለጠ ቀልጣፋና ዘመናዊ እንዳደረገላቸው ጠቁመው አሰራሩ ከዚህ የበለጠ እንዲሻሻልም መሰል የምክክር መድረኮች መዘጋጀት እንዳለባቸው ጠቁሟል። በተለይ ከዶክመንት አንጻር ሁሉም ሰው አውቆ ቢሰራ ስራውን ያቀልለታል። ከዛ አንጻር ለመቀራረቡም ስራውንም አቅልሉ ለመስራት ያው እጅግ ጠቃሚ ነው ብዬ አስባለሁ። እኛም ደግሞ ከባንኩ ምን ፈልጋቸው እንዲሻሻሉ እንደገና ደግሞ እስካሁንም ጥሩ ምንላቸውንም አንስተናል። ሆሪዞንታሊም ደግሞ ትሬደሩ እርስ በርስ ያለውን ስፔሲፊክ ኬዝም እያነሳ ኤክስፒሪንስ ሼር ተደራርገናል እና ጥሩ የሚባል ነው። የውጭ ንግድ ስራ ከውጭ ምንዛሬ ግኝትና እንደ ሀገር ከሚያስገኙ ኢኮኖሚያዊ ጠቀሜታ በተጨማሪ ስራው ከሀገር ስምና ዝና ጋር የሚገናኝ በመሆኑ በዘርፉ የተሰማሩ የንግዱ ማህበረሰብ አባላት በኃላፊነት ስሜት እንዲሰሩም በዚሁ ጊዜ ጥሪ ቀርቧል። አገርን በሚጠቅሙ መልኩ ድርጅቱ የራሱን ብቻ ከራሱ ጥቅም አኳያ ብቻ ሳይሆን አገርን በሚጠቅም መልኩ የሀገርን ኢኮኖሚ የሀገርን ኢሜጅ በማያበላሽ መልኩ የዓለም አቀፍ ንግዱን እንዲሰሩ ጥሬን ማቅረብ ፈልጋሉ።